ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ዋተር ፒዩሪፊኬሽን እናያለን። ውሃን ማጣራት እንግዲህ የተለያዩ ቆሻሻዎች፣ ባክቴሪያዎች እና ጀርሞች ያሉትን ውሃ ማጣራት እንዴት ማጣራት እንደሚቻል እናያለን። ዋተር ፒዩሪፊኬሽን ኢዝ ሪሙቫል ኦፍ ኮንታሚናንትስ ፍሮም አንትሪትድ ዋተር። ውሃን ማጣራት ማለት ውሃ በካዮችን ካልተጣራ ውሃ ማስወገድ ማለት ነው። እነዚህ ዋተር ኮንታሚናንትስ የሚባሉት ወይም ውሃ በካዮች የሚባሉት ለምሳሌ ባክቴሪያ፣ ይህ ባክቴሪያ ያለበት ውሃን ሰዎችም ሆኑ እንስሳቶች ሲጠጡት ለበሽታ ይጋለጣሉ። ባክቴሪያ ያለበትን ውሃ የሚጠጣ ሰው ወይም እንስሳ ለበሽታ ይጋለጣል ማለት ነው። ስለዚህ ይህንን ችግር እንዳያስከትል ቆሻሻ ውሃ፣ እነዚህ ባክቴሪያ ያለበት ውሃ መጣራት አለበት። ይህንን ዋተር ፒዩሪፊኬሽን እንላለን። ሌላ ዋተር ኮንታሚናንት ፈንጃይ ነው፣ ወይም ፈንገስ ለአንዱ ለብዙ ፈንጃይ እንላለን። እነዚህ ዘረን ጉዳዮች ውሃን ይበክላሉ። ስለዚህ እነዚህ ዘረን ጉዳዮች ያሉበትን ውሃ ይሄ ውሃ ሳይጠራ ከጠጣን በሽታን ያስከትላል ማለት ነው። ስለዚህ ይሄንንም የማስወገድ መንገድ ዋተር ፒዩሪፊኬሽን እንላለን። ሌላ ዋተር ኮንታሚናንት ሳስፔንድድ ሶሊዶች ናቸው። ለምሳሌ የተለያዩ ሶሊዶች ውሃ ውስጥ ሊኖሩ፣ ቆሻሻዎች፣ ሌሎችም ሶሊዶች ሊኖሩ ይችላሉ። እነዚህን ሶሊዶች ሳይጣሩ ከጠጣን በሽታ ሊያስከትሉ ስለሚችሉ እነዚህን ማጣራት ይቻላል ማለት ይሄንንም ዋተር ፒዩሪፊኬሽን እንላለን። አንዱ ሳስፔንድድ ማቴሪያል ዋተር ኮንታሚናንት ነው ማለት ነው፣ ወይም የውሃ በካይ ነው ማለት ነው። ሌሎች ዋተር ኮንታሚናንቶቹ ውሃ አቅላሚዎች ወይም አልጄ የሚባሉ ናቸው። እነዚህም ውሃን ይበክላሉ። ስለዚህ ውሃ ከመጠጣቱ በፊት ወይም ለሌላ አገልግሎት ከመዋሉ በፊት ከነዚህ ዋተር ኮንታሚናንቶች ወይም ከውሃ በካዮች መጽዳት አለበት። ውሃ በካዮቹ እነዚህ ያልናቸው ሳስፔንድድ ሶሊድስ፣ አልጌ፣ ፋንጋይ፣ ፋንገስ እና ባክቴሪያ፣ ቫይረስ ብቻ ሳይሆኑ ሌሎቹም ሚነራሎችም ይኖራሉ። እነዚህም ዋተር በካዮች ናቸው ወይም ውሃ በካዮች ናቸው። ውሃ አገልግሎት ከመስጠቱ በፊት እነዚህ ዋተር ኮንታሚናንትስ የምንላቸው መጣራት አለባቸው ወይም መወገድ አለባቸው። ይህንን የማጣራትን መንገድ ዋተር ፒዩሪፊኬሽን እንላለን። ቆሻሻ ውሃ በሁለት መንገድ ሊጣራ ይችላል። አንደኛ ፊዚካል ትሬትመንት ዊዝአውት ኬሚካልስ፣ ኬሚካሎችን ሳይጠቀሙ ውሃን ማጣራት ፊዚካል ትሬትመንት እንላለን። ሁለተኛ ኬሚካል ትሬትመንት ዊዝ ኬሚካልስ፣ ይሄ ኬሚካሎችን ይጠቀማል። የተበላሸውን ውሃ ወይም የቆሸሸውን ውሃ ለማጣራት የተለያዩ ኬሚካሎችን ይጠቀማል። ለምሳሌ ክሎሪንን፣ አልሙኒየም ሳልፌትን፣ እነዛን ጀርሞችን ባክቴሪያዎችን ለመግደል ይጠቀማል ማለት ነው። ፊዚካል ትሬትመንት የምንለው ደግሞ እነዚህን ኬሚካሎችን ሳይጠቀም ውሃን ማጣራት ማለት ነው። በፊዚካል ትሬትመንት ስር ውስጥ ሁለት አይነት መንገዶች አሉ። አንደኛ ስክሪኒንግ ነው፣ ሁለተኛ ፊልትሬሽን ነው። ስክሪኒንግ ትልልቅ ሶሊድ ፓርቲክሎችን ነው የሚያስወግደው። ፊልትሬሽን ደግሞ የቆሻሻው ሳይዝ ወይም የሶሊዱ ሳይዝ በጣም ደቃቅ ትንሽ የሆኑትን ለማስወገድ በማጣራት ለማስወገድ ያገለግላል። ሁለቱም የማጣራት ቴክኒክ ናቸው። ነገር ግን የቆሻሻው ሳይዝ የሶሊድ ፓርቲክሉ ሳይዝ ይለያያል። ትልልቅ ፓርቲክሎችን ስክሪኒንግ፣ ትንንሾችን ደግሞ በፊልትሬሽን መንገድ ማጣራት ይቻላል ማለት ነው። ስክሪኒንግ ሪሙቭስ ላርጀር ፒስ ኦፍ ሶሊድስ ሶ አንዱ ስክሪኒንግ አንዱ ፊዚካል ትሪትመንት ነው። ትልልቅ የሆኑ ጠጣሮችን ያስወግዳል ማለት ነው። ለምሳሌ እዚህ ጋር ብንመለከት ይታያሉ ሶሊድ ፓርቲክሎችን ወደዚህ እንዳያልፉ አጣርተው ያስቀራል ማለት ነው። ከዚህ ተነስቶ ወደዚህ እንዳያልፉ እዚህ አካባቢ ስክሪን አድርጎ ያስቀራል። ይህን ነው ትልልቅ ፓርቲክሎችን ያስቀራል የምንለው። ይሄ ስክሪኒንግ ኢፌክት ይባላል። ወደዚህ እነዚህ ትልቁ ፓርቲክሎች እንደ ይሄ ንጹህ የተጣራ ውሃ ይሆናል ማለት ነው። ወደዚህ የሚያልፈው ሶሊድ ፓርቲክሎች ቆሻሻዎችን ወደዚህ ያስቀርልናል። ይሄም አንዱ
በስክሪኒንግ መልክ የማጣሪያ መንገድ ነው። ቆሻሻዎች እዚህ ቱቦ ውስጥ ይቀራሉ። በትንንሽ ቀዳዳ ውሃ ብቻ የተጣራ ውሃ ብቻ ያልፋል ማለት ነው። እንደዚህ አይነት መንገዶችን ስክሪኒንግ እንላለን። ስክሪኒንግ ማለት ትልልቅ ወይም ሶሊድ ፓርቲክሎቹ እንዳያልፉ ያደርጋል። በስክሪኒንግ ጊዜ የሶሊዱ ፓርቲክል ወይም የቆሻሻ ፓርቲክል ሳይዝ በጣም ትንንሽ የሆኑ ያልፋሉ ከውሃ ጋር። እነዚህን በደንብ ለማጣራት ደግሞ ፊልትሬሽን መንገድ ነው እንጠቀመው። ለምሳሌ እዚህ ላይ ብንመለከት ከዚህ በኩል የሚመጣ ቆሻሻ አለ፣ ከዚህኛውም በኩል የሚመጣ ቆሻሻ አለ። ይህንን ቆሻሻ በዚህ አካባቢ ስክሪን ያደርገዋል። ትልልቅ ፓርቲክሎችን ወደ ውስጥ እንዳይገቡ ይሄ የተጣራ ውሃ ነው ማለት። ከዚህ የሚመጣው እዚህ አካባቢ ይጣራና ወደዚህ ያልፋል። ከዚህ የሚመጣው በዚህ በኩል በዚህ አካባቢ ይጣራና ወደዚህ ይገባል። ቆሻሻዎቹ ወደ ውስጥ ትልልቅ ሳይዝ ያላቸው ቆሻሻዎች ወደ ውስጥ ወደዚህኛው እንዳያልፉ ለማድረግ ወይም በዚህ መልኩ ቆሻሻዎችን ማጣራት እንችላለን በስክሪኒንግ ሜተድ ማለት ነው። ሌላኛው ፊዚካል ትሪትመንት መንገድ ኬሚካሉን ሳይጠቀሙ ፊልትሬሽን ነው። ፊልትሬሽን ሪሙቭስ ፋይን ሳስፔንድድ ማቴሪያልስ፣ ሳይዛቸው በጣም ትንንሽ የሆኑ ደቃቅ የሆኑ ቆሻሻዎችን ያስወግዳል። እዚህ ጋር ብትመለከቱት ይሄ ቆሻሻ ውሃ ነው። ይሄን ቆሻሻ ውሃ በዚህ መልኩ ማጣራት ይችላል ማለት ነው። ትልልቅ አሁን ይሄ የተጣራ ውሃ ነው። ቆሻሻውን እዚህ አካባቢ ያስቀረ፣ ይሄ ቆሻሻ ውሃ ነው። ሲጣራ እዚህ አካባቢ ትንንሹን ፓርቲክሎች ወደ ላይ ያስቀርልናል ማለት ነው። ይሄ ሬሲጁ ወይም ቆሻሻ እዚህ አካባቢ ነው የሚቀር። ትንንሽ ሳይዝ ያላቸውን የቆሻሻው ሳይዝ በጣም ትንንሽ የሆነውን በፊልትሬሽን መንገድ ማጣራት እንችላለን ማለት ነው። ስለዚህ የቆሻሻ ሳይዝ ትንንሽ ከሆነ በፊልትሬሽን መንገድ ማጣራት እንችላለን። ሁለተኛው መንገድ ኬሚካል ሜተድ ነው። ኬሚካሎችን በመጠቀም ለምሳሌ ክሎሪን እና አልሙኒየም ሳልፌትን ውሃ ቆሻሻ ውሃ ውስጥ በመጨመር ለምሳሌ ክሎሪን ሲጨመርበት ቆሻሻ ውስጥ ባክቴሪያውንም ቫይረሱንም ይገለዋል ማለት ነው። በዚህ መንገድ በኬሚካል መንገድ ውሃን ማጣራት ይቻላል። ለምሳሌ እዚህ ጋር እንደምትመለከቱት ቆሻሻ ውሃ በውስጡ ባክቴሪያን ይይዛል፣ ሌላ ቆሻሻን ይይዛል፣ ቫይረስን ይይዛል፣ የተለያዩ ጀርሞችን በውስጡ ይይዛል። እነዚህ ጀርሞች ላይ ኬሚካሎችን ብንጨምርበት ለምሳሌ እዚህ ጋር ዲስኢንፌክቲንግ ማለት ወይም ኬሚካሎችን መጨመር ማለት ነው። እዚህ ጋር ያሉትን ነገሮች መግደል፣ ባክቴሪያን ቫይረስን መግደል። ክሎሪን ስንጨምርበት እነዚህን ቫይረስ ባክቴሪያዎችን ቫይረሶችን ይገልና ንጹህ ውሃ ከዚያ በኋላ ዲካንት አድርገን ወይም ፊልተር አድርገን ንጹህ ውሃ እናገኛለን ማለት ነው። ስለዚህ ክሎሪን ብቻ ያለበት ውሃ ወይም ውሃ አጋር የምንለው ማለት ነው ንጹህ ውሃ እናገኛለን። ምን በማድረግ ቆሻሻ ውሃ ውስጥ ክሎሪንን በመጨመር ይህ ክሎሪን ውሃ ውስጥ ያሉ ትንንሽ ማይክሮ ኦርጋኒዝሞችን እንደነ ባክቴሪያ እና ቫይረሶችን ይገልና ከዚያ በኋላ ውሃን አጣርተን ንጹህ ውሃ እናገኛለን። ለመጠጥም ለተለያየ አገልግሎትም እናውለዋለን ማለት ነው። ለምሳሌ ከወራጅ ወንዝ የሚጠለፈው ውሃ ቆሻሻ ነው። የተለያዩ ቆሻሻዎች እንደተነጋገርነው እንደ ባክቴሪያ፣ ቫይረስ፣ የተለያዩ ማይክሮ ኦርጋኒዝሞችን ይዞ ነው የሚመጣ። ይህን ቆሻሻ ይዞ የሚመጣን ውሃ በክሎሪን ስናክመው ወይም እዚህ ቆሻሻ ውስጥ ክሎሪን ስንጨምርበት እነዛን ማይክሮ ኦርጋኒዝሞችን ባክቴሪያና ቫይረስን ከገደለ በኋላ ንጹህ ውሃ እዚህ አካባቢ በማጣራት ንጹህ ውሃን ለመጠጥም ለተለያየ አገልግሎት እንጠቀማለን ማለት ነው። ይህንን መንገድ ኬሚካል ሜተድ እንላለን። ኬሚካልን ተጠቅመን ጎጂ የሆኑ ባክቴሪያና ቫይረሶችን በመግደል ንጹህ ውሃ የምናገኝበት መንገድ ነው። ሌላኛው በኬሚካል መንገድ ውሃ የምታከምበት መንገድ አልሙኒየም ሳልፌትን በመጠቀም ነው። ይሄ አልሙኒየም ሳልፌት መጀመሪያ ቆሻሻ ውሃ ውስጥ አልሙኒየም ሳልፌትን እንጨምርበታለን። አልሙኒየም ሳልፌትን ቆሻሻ ውስጥ ጨምረን ለአምስት ደቂቃ እናማስለዋለን። ለተወሰነ ጊዜ ይማሰላል በደንብ እንዲዋሃድ። ከዚያ በኋላ ካማሰልን በኋላ ለአምስት ደቂቃ እናስቀምጣለን። አምስት ደቂቃ ከተቀመጠ በኋላ የተለያዩ ቆሻሻዎች
አንድ ላይ ይሰበሰባል ወይም ኮአጉላንት ነው የምንለው አልሙኒየም ሳልፌትን እነዚህ ውሃ ውስጥ ያሉትን ቆሻሻዎች አንድ ላይ ሰብስቦ ይይዛል ከዚያ በኋላ አንድ ላይ እነዚህ ቆሻሻዎች ከተሰበሰቡ በኋላ ፊልተር እናረጋለን ፊልተር ካረግን በኋላ ያንን ለመጠጣትም ሆነ ለተለያየ አገልግሎት መጠቀም እንችላለን ይሄ አንዱ ኬሚካል ትሪትመንት መንገድ ነው